ሰላም ውድ አድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ላይ ይባላሉ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማይክሮሶፍት ወርድ ላይ እንዴት አድርጋችሁ የተለያዩ ኢሜጆችን ማስገባት እንደምትችሉ አሳያችኋለሁ። ብዙ ጊዜ አሁን ኢሜጅ ወይም ፎቶዎችን ካስገባችሁ በኋላ ለማስተካከል ያስቸግራል። እሱም በቀላሉ እንዴት አድርጋችሁ ማስተካከል እንደምትችሉ አሳያችኋለሁ። እንደዚሁም ደግሞ አንድ ፎቶ አስገብታችሁ የተለያየ ዲዛይን መስጠት እንዴት እንደምትችሉ፣ ባክግራውንድ ማጥፋት እና ሌሎች ተጨማሪ ነገሮችን እናያለን ማለት ነው። ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ፣ እንደዚሁም ይህን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ለማስገባት አሁን እዚች ጋር ኢንሰርት የምትለው ጋር ትመጣላችሁ ማለት ነው። ከዛ እንደምታዩት ፒክቸር የሚል አለ። እሱን ስነኩት ከኦንላይን ማስገባት ትችላላችሁ እንደምታዩት። እንደዚሁም አውርዳችሁ ያስቀምጣችሁት ካለ ዚስ ዲቫይስ ብላችሁ በቀጥታ ወደ ፋይላችሁ መሄድ ትችላላችሁ። እኔ አሁን ዳውንሎድ አድርጌ ያስቀምጥኳቸው የተለያዩ አሉ። አንዱን መጠቀም እችላለሁ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ኢሜጅ አለ። ይህን መጠቀም እችላለሁ። ከዛ ከመረጣችሁት በኋላ ኢንሰርት ትላላችሁ ማለት ነው። አሁን እንደምታዩት ኢሜጁ ገብቷል። ሳይዙን መጨመር መቀነስ ትችላላችሁ ሌፍት ክሊክን ይዛችሁ። እንዳልኳችሁ ግን አሁን ስታስገቡ የሚያጋጥማችሁ አንዱ ችግር ምንድን ነው? እቺን ፎቶን የፈለኩት እዚህ አካባቢ ለማድረግ ነው። ከዛ ላይ ክሊክ አድርጌ ልጎትት ብሞክር እንደምትመለከቱ አይሄድልኝም ማለት ነው። ስለዚህ እንዲሄድ ብላችሁ ይህን ማድረግ ይቻላል። የተለያዩ መንገድ መጠቀም ይቻላል። ራይት ክሊክ ራው ላይ መታችሁ በመቀጠል እዚች ጋር የምትመለከቷት ራፕ ቴክስት የምትላለች እሷን ነክታችሁ ስትመጡ ቀስቱ ጋር የተለያዩ አማራጮችን እዚህ ያመጣላችኋል ማለት ነው። ለምሳሌ ኢንፍሮንት ኦፍ ቴክስት ማለት እችላለሁ፣ ወይም ደግሞ ቢሃይንድ ቴክስት ማለት እችላለሁ። ለምሳሌ ኢንፍሮንት ላይ ላድርገው። ከዛ በኋላ ይሄ ነገር አሁን ሌፍት ክሊክን ተጭኜ ብሄድ ወደ ፈለኩት ይሄድልኛል። ሌላው አማራጭ ደግሞ ወደኋላ ልመልሰውን አላሳያችሁ። እዚች ጋር የምትመለከቷት አለች፣ ክሊክ ታደርጋላችሁ። ከዛ እዚህ ጋር የቅድሞቹን አማራጭ ማግኘት ይቻላል። እዚህ መጣችሁ ቢሃይንድ ቴክስት እንደዚሁም ኢንፍሮንት ኦፍ ቴክስት አንዱን ስነኩለት አክቲቭ ይሆኑላችኋል። እዚህ ጋር ደግሞ ስኩዌር አድርገው እያልሆኑ ስለዚህ አንዱን ትመርጣላችሁ። ከዛ ይሄኛው ይታዘዝላችኋል። ሌላው ማስተካከያ መንገድም እዚህ ጋር እንምጣ። እላው ላይ ክሊክ ታደርጋላችሁ። ፒክቸር ፎርማት ጋር የምትመጡት ከዛ እዚህ ጋር ራፕ ቴክስት የምትላለች። ስለዚህ በእነዚህ በሶስት መንገዶች አሁን እምቢ ካላችሁ ወይም አልሄድ ካላችሁ ማስተካከል ትችላላችሁ ማለት ነው። እንዳልኳቸው አሁን ከላይ አካባቢ ማስቀመጥ የፈለግኩት ጎትተዋለሁ። በመቀጠል እዚች ጋር መጥቼ ሌፍት ክሊክ ብቻና እንደዚህ የጎተትኩኝ ኢሜጇን ሳይዟን አጀስት ማድረግ መጨመር መቀነስ እችላለሁ ማለት ነው። ይሄ እንዲህ ካደረጋችሁ በኋላ አሁንም እላው ላይ ክሊክ፣ ከዛ እዚች ጋር ፒኒኛው አክቲቭ ይሆንላችኋል። ፒክቸር ፎርማት የሚለው እዚህ ጋር የምትመለከቷቸው አለ። አሁን ይኛው ባክግራውንድ ማጥፋት የምትችሉበት ነው። ክሊክ ታደርጋላችሁ። ከዛ የሚጠፋውን ባክግራውንድ እንደምታዩት ይነግራችኋል። ይሄ እንዳለ ፒንኩ የሚጠፋ ነው። እሷን ግን እንዲያጠፋብኝ አልፈልግም። ስለዚህ ማርክ ኤሪያ ቱ ኪፕ የሚለው ጋር ትነኩና እንዲጠፋባችሁ የማትፈልጉትን መርጣችሁ ማስቀመጥ ትችላላችሁ ማለት ነው። እዚህ ላይ ሰፋ ያለ ቪዲዮ የሰራው ስላለ እሱን ገብታችሁ መመልከት ትችላላችሁ። እንዲህ ትመርጣላችሁ። ከዛ በኋላ እያስተካከልላችሁ ይመጣል። የማትፈልጓት እንኳን እንዳይቆርጥባችሁ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት የተለያዩ ብራይትነስ የምታስተካክሉበት ቦታዎች ናቸው። እዚህ ጋር ካነሳችሁ መጨመር፣ መቀነስ ስትፈልጉ ደግሞ እዚህ ጋር እየመጣችሁ መምረጥ ይቻላል። ሌላው ከለር አጀስትመንት ነው። እዚህ ጋር መታችሁ የተለያዩ ከለሮችን እንደምታዩት ብላክ ኤንድ ዋይት የድሮ ማድረግ ትችላላችሁ። እዚህ ጋር እየመጣችሁ ወደዚህ እንደፈለጋችሁ መቀየር ትችላላችሁ ማለት ነው። በተመሳሳይ እዚህ ጋር የምትመለከቱት አርቲስቲክ ኢፌክት የሚላል። እዚህ ጋር የተለያዩ ኢፌክቶችን መጠቀም ትችላላችሁ። ወደ ስራ ስብ ወይም ደግሞ ወደ ተሳለ ነገር እዚህ ጋር እንደምትመለከቱት መቀየር ትችላላችሁ። ክሊክ ባረገውን እንደምታዩት ወደዚህ መልሷታል። አሁን ግን ኦሪጂናሉ ስለምፈልገው እኔ እንደዚህ መልሰዋለሁ። ክሊክ ከዛ ፒክቸር አሁንም እዚህ ጋር እየመጣችሁ መምረጥ ትችላላችሁ። ሌላው ደግሞ እዚህ ጋር የምትመለከቱት የተለያዩ ፒክቸር ስታይሎች አሉ። ቀስቱን ስነኩ ሰፋ ያሉ ስታይሎችን ታገኛላችሁ እንደምታዩት። ከዛ ከዚህ ጋር እየመረጣችሁ እንደዚህ ማስገባት ወይም መምረጥ ትችላላችሁ ማለት ነው። እንደምታዩት ይሄኛው ስሪዲ ነገር ነው። እዚህ ጋር እየመጣን መምረጥ እንችላለን። በተመሳሳይ ደግሞ የተለያዩ ስሪዲዎችን ከዚህ በተጨማሪ ከፈለጋችሁ ፒክቸር ኢፌክት የሚል አለ። እሱን ስነኩት ስሪዲ የሚላሉ እዚህ ጋር የምታዩቸው በጣም ብዙ አይነት ስሪዲ እንትኖችን መጠቀም ትችላላችሁ፣ ኢፌክቶችን ማለት ነው። እንደዚህ ያደረጋችሁ ለምሳሌ ይሄኛውን መረጥኩት። ከዛ እንደዚያም ክሊክ አደርግበታለሁ። እንደምታውቁት እንዲህ አይነት ኢሜጅ መጥቶልኛል ማለት ነው። ቦታውን መቀየር ከፈለግን እንዲህ ያደረግን መቀየር እንችላለን። ሌላው ደግሞ ክሮፕ ማድረግ ነው። ለምሳሌ እንመልሰውና ወደ ኖርማሉ የማትፈልጉት ፓርት ካለ ክሮፕ አድርጋችሁ ለመውጣት ላው ላይ ክሊክ፣ ከዛ ፒክቸር ፎርማት። በቀጥታ እዚህ ጋር ስትመጡ የተለያዩ ክሮፕ ማድረጊያ መንገዶች አሉት ማለት ነው። እላው ላይ ክሊክ፣ ከዛ እዚህ ጋር እንደምታዩት በሼፕ ከፈለጋችሁ በሼፕ ክሮፕ ማድረግ ይቻላል። ኖርማል ክሮፕ አሁን ለምሳሌ እንደዚህ ነው የሚመጣላችሁ። ከዛ እንደዚህ እያስጠጋችሁ የማትፈልጓት እንኳን እየቆረጣችሁ መውጣት ነው። ይሄ አሁን ተቆርጦ የሚወጣ ነው። ክሊክ ባደረግ ባዶ ቦታ እንደምታዩት በዚህ መልክ ቆርጦታል።
እንደዚሁም ደግሞ እንደ ሼፕ ያልኳችሁ አለ ለምሳሌ ይሄኛው ስቴፕል በለውና ልመለስ ነው ላይ ክሊክ ከዛ ፒክቸር ፎርማት በመከተል ክሮፕ የምትለው ጋር አምጣ። አሁን እዚህ ጋር በሼፕ ነው የፈለኩት ለምሳሌ በኦቫል ከፈለኩኝ ኦቫል መምረጥ ይችላል። እዚህ እየመጣው በሰርክል ከፈለኩት ፈልጋችሁ መቁረጥ ይቻላል። ለምሳሌ እዚህ ጋር የምትመለከቷት አለች ፔንታጎን ክሊክ ባረግ ይሄኛው በፔንታጎን መልክ ይቆርጠዋል። ሌሎችንም ሼፖችን እናንተ እያያችሁ የምትፈልጉትን መጠቀም ይቻላል። ሰርክል ብፈልግ እንደዚህ ሰርክል አደርገዋለሁ ከዛ ሰርክል ይሆንልኛል ማለት ነው። ሌላው ደግሞ በሬሾ መቁረጥም ትችላላችሁ። ክሊክ ላድርግበት እና እዚች ጋር ክሮፕ ከዛ አስፔክት ሬሾ የምትል ዋጋ ትሰጡታላችሁ። ዋን ዋና ለእንደዚህ ያደርጋችሁ የተለያዩ አማራጭ መስጠት ይቻላል። ለምሳሌ 1690 ብለው እንደምታዩት የዩቲዩብ ተምኔል አይነት ነገር አምጥቶልኛል። የላኛው ፓርት እንዲገባ ደግሞ እንደዚህ እሷን ይዤ እንደዚህ ማስተካከል ወርታችሁ ድርጉን እያረኩ መውጣት ይችላሉ። ባዶ ቦታ ላይ ከዛ ክሊክ ሳደርገው በዚህ መልክ አሁን በ169 ቆርጦታል ማለት ነው። ስለዚህ እንዲህ ያደርጋችሁ መቁረጥ እንደዚሁም ከቦታ ቦታ መቀየር ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። እዚህ ኢንዲስክሪን ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።